ሊግ ጨዋታዎች እንደዚሁ ትላንትና ምሽት ቀጥለው ነበር ሊቨርፑልና ቶተናም ያደረጉት ጨዋታ ዘኖር ማልዋን ወይም የርገን ክሎፕን ከጆዜ ሞሪኒዮ ያገናኘ ጨዋታ ነበር ሁለቱ አሰልጣኞች በተለይ በየዘንድሮ ውድድር አመት ሲጀምር ቢያንስ ሊቨርፑል አምና ሻምፒዮን ከመሆኑ አንጻር አጠቃላይ ደግሞ ቡድኑ ያን ያክል በዝውውር መስኮቱ እየተነካ ስላልነበር ወይም ወሳኝ የሚባሉ ተጫዋቾች ስላለቀቁበት እንደዚሁም ደግሞ እንደ ዲጎ ጆታ እንደ ኮስታ ሲሚካስ ያሉ ተጫዋቾችን ሊቨርፑል ወደ ቡድኑ በመቀላቀሉ ምክንያት ይበልጥ ይጠናከራል ለዘንድሮም ለፕሪምየር ሊግ ዋንጫው ይፎካከራል ተብሎ ነበር ይጠበቅ የነበረው ቶተናምን ግን በዚህ ፍጥነት ለእንግሊዝ ፕሪሚየር ሊግ ሻምፒዮንነት ይፎካከራል ወይም ለዋንጫው ይፎካከራል ቢያንስ እስካሁን ድረስ ባለው ደረጃ ይፎካከራል ብሎ ይጠበቀው አልነበረም ወይም በዚህ ነው ፍጥነት ቶሎ ውጤታማ ይሆናል ተብሎ አደለ አልነበረም የጠበቀው በእርግጥ ትልልቅ የሚባሉ የዝውውሮችን አከናውነ ነበር ስኬታማ የሚባሉ ዝውውሮችን አከናውነ ነበር በዚህ የክረምት የዝውውር መስኮት እርሳቸው የሚመስል ወይም ቡድን የሚመስል ቡድን በዝውውር ገበያው በፈጸማቸው ዝውውሮች አስፈርመዋል ግብ ጠባቂ እንትተን ቢያንስ ሁለት ቁመታቸው አንድ ሜትር ከ 8 በላይ የሆኑ ተጫዋቾች አስፈርመዋል ጆዜ ሞሪኖ ከዚህ ቀደም በተለያዩ ጊዜያት አጭር ቡድን አልወድም ይላሉ ና በተክለ ሰውነታቸው ግዙፍ የሆኑ ተጫዋቾችን አስፈርመዋል ቡድናቸውም ውስጥ የሚገኙ ተጫዋቾች እንደዚሁ በተክለ ሰውነታቸው ግዙፍ ናቸው ና የእሳቸውን ያጫወት መንገድ ለመከተል ቡድናቸው ፈቃደኛ ሆኖ ተመልክተን ቶተናም የሊጉ መሪ እስከመሆን ድረስ የሚያደርሰው ውጤታማነት ላይ ነበር የሚገኘው እስከ ትላንትና ምሽት ጨዋታ ድረስ ሊቨርፑል በዚህ ጨዋታ ላይ የበላይነት ነበረው መሐመድ ሳላ በ 26 ደቂቃ ጎል አስቆጥሮ ነበር ነገር ግን ይች ጎል ስት ስትቆጠር በቶተናም ተከላካዮች ተጨርፋ ሆጎ እንደ እንደዚሁ አሳስታ ነበረ ማለት ይቻላል ሳናሂንግ ሚን በመልሶ ማጥቃት እንቅስቃሴ 3 ኛ ደቂቃ ላይ ቶተናምን አቻ ማድረግ ችሎ ነበር ጨዋታውን በዚህ ውጤት በሊቨርፑል ፍጹም በላይነት እስከ መጨረሻኛው ደቂቃ ድረስ ተጉዞ ነበር በ 9 ደቂቃ አንዴ ሮበርትሰን ከማዘን መታያሻገረው እንኳስ ሮቤርቶ ፈርሚኖ በግንባር ገጅቶ በማስቆጠር ቡድኑ ሊቨርፑል በሜዳው አሸናፊነቱን እንዲያስቀጥለ እንዲዙ የረዳበትን ውጤት ማስመዝገብ ችሏል ጨዋታውን በሊቨርፑል ለላ ماشيننا في النتة تناق، ليفر풀 ين بترى روبرتو فرمينو يا ماشيننا في أقول ست بيا ተጫዋቾችም ሆነ የቶተናም የአሰልጣኝ ቡድን አባላት ብዙ ደስተኞች አልነበሩም ያንን ጎል ሲያስቆጠር ሮበርቶ ፈርሚኒዮ የቶተናም ተከላካዮች ላይ እንደዚሁ አካላዊ ግፊት አድርሷል እና ጥፋት ነው ነው በሚል ተቃውሞቸውን እያቀረቡ ነበር ከጨዋታው መጠናቀቅ በኋላም ጆዜ ሞሪኒዮ እኔ የርገን ክሎፕ አክት እንዳደረጉት በተለይ ወደ መጨረሻዎቹ አካባቢዎች ላይ እና የርገን ክሎፕም በጨዋታው የነበሩ አንዳንድ የዳኝነት ሲቃወሙ ነበር እና እሳቸው አክት እንዳደረጉት ወይም እሳቸው ያሳዩት እንደነበ የነበረው እንቅስቃሴ አካላዊ እንቅስቃሴ እኔም ተመሳሳይ ነገር ባደርግ ኖሮ እባረር ነበር ከሚደ የሚል አስተያየትን ሰጥቷል ብዙ ጊዜ ዦዜ ሞሪኒ ቡድኖቻቸው ውስጥ የዚህ የተገፊነት የተጠቂነት ስሜትን በማስረጽ ነው ለማሸነፍ ና ቡድናቸውን አነሳስቶ ወደ ውጤታማነት ማነት ለመመለስ ጥረት የሚያደርጉት ና ምናልባት ይህ አስተያየታቸው ከዛ የዛ አንድ አካል ሊመስል ይችላል በጨዋታው ላይ ሊቨርፑል የነበረው አጠቃላይ የበላይነትን በቁጥራዊ መረጃዎች ለማሳየት ያክል አጠቃላይ ሊቨርፑል ከሰባ አምስት በመቶ በላይ የሆነ የኳስ ሶስት ቁጥጥር ብቻ ነበረው እንደውም እንደ ፕሪሚየር ሊጉ ይፋ ይደረገጽ ቁጥራዊ መረጃ ከሆነ ሊቨርፑል 75.8 የኳስ ቁጥጥር ብልጫ ነበረው ባንሳሮ ተ በኳስ ቁጥጥር በኩል ይሄን ያክል ብቻ ነበር የኳስ ቁጥጥሩ ያክል ከሆነ ደግሞ የ ኢላማቸው ነው የተጠበቁ ሙከራዎችን ደግሞ ስናነሳ 11 ኢላማዎች ነው የተጠበቁ ኢላማቸው ነው የተጠበቁ ሙከራዎችን ሊቨርፑል ማድረክ ሲችል ቶተናም ደግሞ ማድረግ ይቻሉ ሁለት ብቻ ነው ከነዚህ ሁለት ኢላማቸው ነው ሙከራዎች ነው አንዱን ጎል ማስቆጠር የቻለው በኳስ ቅብብል በኩልም እንደዚሁ ሊቨርፑሎች የተሻለ ነበራቸው ማለት ጊዜ የሊቨርፑል ኳስ ቶተናም ጊዜ ነው ኳስ የሆኑ በደረጃ እየላቀ ወይም ደግሞ ከሳቸው ቡድን ጋር እኩያ የመሰላቸው ቡድን ሲገጥማቸው ኳሱን ለመቆጣጠር ፍቃደኛ አይደሉም የዦዜ ነው ቡድኖች ኳሱን ለተጋጣሚያቸው በመስጠት ተጋጣሚያቸው ኳሱን ተቆጣጥሮ ወደ ራሳቸው የግብ ክልል በተጠጋ ቁጥር በመልሶ ማጥቃት እንቅስቃሴ ነው ቡድናቸው ተጋጣሚያቸው ላይ ጎል ለማስቆጠር ና ለማሸነፍ ጥረት የሚያደርጉት ጠንካራ የሚባል የመከላከል መስመርም በብዛት እንደሚገነቡ ይታወቃል ና ትላንትናም ይህንን በሚያመለክት መልኩ ነበር ጨዋታው በሊቨርፑል በላይነት እስከ መጨረሻው ድረስ ድረስ ተዘልቆ በሊቨርፑል አሸናፊነት እንደዚሁ የተጠናቀቀው ትላንትና ጎል ያስቆጠረው እና ከሳን ሚን ጋር አስራ 11 ጎል አስቆጥሮ በየእንግሊዝ ፕሪምየር ሊግ ኮከብ ጎል አስቆጣሪነትን የዘንድሮን ማለት ነው እየመራ የሚገኘው ማህመድ ሳላህ የጨዋታው ኮከብ ሆኖ ተመርጧል ትላንትና ማህመድ ሳላህ ድንቅ የሚባል ድንቅ የሆነ ምሽትን እንደዚሁ አሳልፎ ነበር ማለት ይቻላል ሊቨርፑል ሰባት ተከታታይ የሊግ ጨዋታዎችን በሜዳው ማሸነፍ ችሏል በአጠቃላይ ደግሞ በእንግሊዝ ፕሪምየር ሊግ በሜዳው ባደረጋቸው ያለፉት 66 ጨዋታዎች ምንም ጨዋታዎች ተሸነፈ ተሸንፈም ና ያን ክሎፕ ወደ ሊቨርፑል ከመጡ በኋላ አንፊልድን ምን ያክል ጠንካራ ምሽግ እንዳደረጉት ማሳያ ነው በእርግጥ ከሜዳቸው ውጭ በተለያዩ ቡድኖች ሲሸነፉ እናስታውሳለን ዘንድሮ እንኳን ባስቶን ቪላ ሰባት ለአንድ እስከ ደርሰው ነበር አምናም እንደዚሁ ሳይሸነፉ ዋንጫውን ያነሳሉ ተብሎ ሲጠበቅ በዋትፎርድ ተሸንፏል በአርሰናል ተሸንፏል በማንቸስተር ሲቲ የአራት ለዜሮ ሽንፈት እንደደረሰባቸው እናስታውሳለን ነገር ግን የነዚህ ሁሉ ሽንፈቶች የገጠሟቸው ከሜዳቸው ውጭ ነው በሜዳቸው ግን ሊቨርፑሎች ቀዮቹ የማይቀመሱ መሆናቸውን በድጋሚ ትላንትና ምሽትም እንደዚሁ አስመስክሯል ቶተናም ሊቨርፑልን አንፊልድ ላይ ካሸነፈ አስር አመታት እንደሚያልፉ ትላንትና ምሽት ተረጋግጧል ከዚህ ቀደም ሀሪርነፕ የቶተናም አሰልጣኝ ሳሉ ነበር በ2011 አሸንፎ የነበረው የአውሮፓውያኑ 2020 ደግሞ እየተጠናቀቀ ነው የሚገኘው ና ቀጣዩ 2021 ላይ ምናልባት አንፊልድ ላይ ሊቨርፑል ቶተናም ካልተሸነፈ በስተቀር በነጮቹ ቶተናሞች ሊቨርፑልን ካሸነፉ አስር አመታት እንዳለፋቸው ትናንትና ምሽት ተረጋግጧል የእርገን ክሎፕ ና ዦዜ ሞሪኒ ትላንትና ምሽት ለአስራ ሁለተኛ ጊዜ ነው በአሰልጣኝነት ታሪካቸው የተገናኙት ክሎፕ ስድስቱን አሸንፎ በአራቱ አቻውተው ሁለት ጊዜ ብቻ ነው ሽንፈት የገጠማቸው ና ጀርመናዊ አሰልጣኝ ፖርቹጋላዊ ላይ ምን ያክል የበላይነት እንዳላቸው ማሳያ ነው ሊቨርፑል በ28 ነጥብ የሊግ መሪነቱን ከትላንት ምሽት ተጋጣሚ ቶተናም እንደዚሁ ተረክቧል አርሰናል ና ሳዛምተን ኤምሬትስ ላይ ያደረጉት ጨዋታ በአንድ አቻ በሆነ ውጤት ነው የተጠናቀቀው በእርግጥ ሳዛምተን አስቀድሞ በቲዮ ዋልኮት በቀድሞ የአርሰ አርሰናል ተጫዋች አማካኝነት 18ኛ ደቂቃ ላይ ጎል አስቆጥሮ ነበር ለዚሽ ጎል መቆጠር ደግሞ የ ኬራንቴርኒ የቡካዮ ሳካ አለመናበብ ትልቅ አስተዋጽኦ አድርጎ ነበር ኳሱንም ለማዳን የአርሰናሉ ግብ ጠባቂ በርን ሌኖ ወደ ቴዎ ዋልኮት ቀረብ ብሎ ነበር ነገር ግን ቴዎ ዋልኮት በቺፕ ወይም ደግሞ ኳሱን በበረኛው አናት ላይ በማሳለፍ ነው ጎል ማስቆጠር ችሎ የነበረውና እጅግ በጣም ጥሩ የሚባል ጎል ነው ወደ ሳውዛምተን ካመራ በኋላ ትዮ ዋልኩት ከዚህ ቀደም በእንግሊዝ ብሔራዊ ቡድን ና በአርሰናል ደጋፊዎች ጭምር የተጣለበትን ተስፋ በስተርጅና እያሳየ ነው ማለት ይቻላል ያው በስተርጅና ሲባል እድሜው ገና ቢሆንም ወደ እግር ኳስ ማቆሚያ እድሜው አካባቢ ነው የሚገኙ አሁን እድሜው ሰላሳዎቹን ስለተሻገረ በዚህ እድሜው ነው አሁን ጥሩ የሚባል እንቅስቃሴ እያሳየ የሚገኘውን አሰልጣኝ ራልፍ አዘኑትን ቡድን ትላንትና ምሽት ያሸንፋል ተብሎ ነበር ነበር ሲጠበቅ የነበረው ከአርሰናል ሰሞንኛ አቋም አንጻር በጨዋታውም እንደዚሁ የተሻለ በላይነት ነበረው በጎል ሙከራዎችን በኩል ጥሩ የሚባል ምሽትን አሳልፎ ነበር ሳውዛምተን በቲዮ ዋልኮትም ጎል ቀዳሚ መሆን ችሎ ነበር ነገር ግን ፔራም ሬካው ባሚያንግ ለበርካታ ጨዋታዎች ጎል ማስቆጠር ያልቻለው አጥቂ በ52ለተኛው ለተኛው ደቂቃ ለቡድኑን አቻ ያደረገች ና ከሽንፈት የታደገች እርሱንም ደግሞ ከጎል ድርቅ የታደገች ጎል እንደዚሁ አስቆጥሯል ለዚሽ ጎል መቆጠር መጀመሪያ ላይ ለሳውዛምተን ጎል መቆጠር ጥፋት በመስራቱ በኩል አስተዋጽኦ ከነበራቸው ተጫዋች መካከል አንዱ የሆነው ቡካዩ ሳካ ና ሌላኛው የአርሰናል አካደሚ ፍሬ የሆነ ወጣቱ ሮይስ ኔልሰን የነበራቸው ሚና ትልቅ ነበር ማለት ይቻላል ጋቦና ያጥቂም ከስድስት የሊግ ጨዋታዎች በኋላ ነው ጎል ማስቆጠር የቻለው እና ከዚህ ቀደም ወደ እንግሊዝ ምድር ከመጣ በኋላ የእሱን ያክል ጎል አስቆጥሮ ያስቆጠረ አጥቂ የለም የተባለለት ጋቦና ያጥቂ በአርሰናል አዲሱ ል ከፈረመ በኋላ ግን የቀደመ ብቃቱ ላይ አለመገኘቱን ተከትሎ በርከታ ያለ ትችት ነበር ይሰነዘርበት የነበረው አርሰናልም ከሶስት ተከታታይ የሊግ ሸንፈት በኋላ ነጥ ገንዘብ ማግኘት ችሏል በዚህ ጨዋታ ላይ ግን ብራዚላዊ ተከላካይ ጋብሪኤል ማጋሃልሽ በ62 ደቂቃ በሁለተኛ ቢጫ ካርድ ከሜዳ መውጣቱ ለአርሰናሎች ሌላ ስጋት ነው እየፈጠረባቸው የሚገኙ ተጫዋች በክረምቴ ዝውውር መስኮት ወደ አርሰናል ከተዘዋወረ በኋላ በጣም በብዙ ይታማ የነበረውን የአርሰናልን የመከላከል መስመር እንዴት እንዳስተካከለው ተመልክተናል ና ትላንትና ምሽት በበርግጥ ስትሬት ሬድ ወይም ደግሞ ቀጣይ ቀይ ካርድ ቢሆን ከዚህ በላይ ነበር ሚስ የነበረው ነገር ግን የተመለከተው ቀይ ካርድ በሁለተኛ ቢጫ ስለሆነ በቀጣይ አርሰናል ቅዳሜ ከኤቨርተን ጋር የሚያደርገው ጨዋታ ብቻ ነው የሚያልፈው ሌሎች ጨዋታዎችን ስንመለከት ሌስተር ሲቲ በሜዳው በኤቨርተን ሁለ ዜሮ ተሸንፏል ሪቻርድ ሰን በ ደቂቃ እና ሜሰን ሆልጌት በ72ኛው ደቂቃ ነው ጎሎችን ለካርሎ አንቸሎቲ ቡድን ኤቨርተን ማስቆጠር የቻሉት አሌክስ ዮቢ ሪቻርድ ላስቆጠራት ጎል ኳሱን አመቻችቶ በማቀበል በኩል የተሻለ ሚና ነበረው አሌክስ ዮቢ እንደሚታወቀው ከአርሰናል ወደ ኤቨርተን ተዘዋሯል ና አርሰናል ከከሸጣቸው ተጫዋቾች መካከል ከፍተኛው ገንዘብ ያገኘበት ተጫዋች አሌክስ ዮቪ ነው ለኤቨርተን ሲሸጣ 40 ሚሊዮን ፓውንድ በላይ ገቢ አግኝቶበታል ነው ከአርሰናል ወደ ኤቨርተን ሲዘወር ከፍተኛ ገንዘብ ይወጣበት ተጫዋች በአሰልጣኝ ካርሎ አንቸሎቲ ስር እንደዚሁ ጥሩ የሚባል ቆይታ ነው ያደረገ የሚገኘው በኳስ ቁጥጥሩ በኩል ሌስተር ሲቲ የተሻለ ብልጫ ቢኖርም ኤቨርተን ግን የሚፈልገውን ነገር ማሰካት የሚፈየ የሚፈልገው ቡድን ወይም ማሸነፍ የሚፈልገው ቡድን ኤቨርተን ይመስል ነበር በጎሎቹን በማስቆጠር በኩል ወደ ተቃራኒ ግብ ክልል ቶሎ ቶሎ በመدرس በኩልና ሙከራዎችን በማድረጉም በኩል እንደዚሁ ጥሩ ሚባል ምሽት ነበር ተላንትና አሳልፎ የነበረው ተላንትና ምሽት ለስተር ሲቲ እንን ጨዋታ አሸንፎ ቢሆን ኑሮ ቶተና መሸነፉን ተከትሎ ሁለተኛ ደረጃን ከቶተና ሞትስፐርስ መረከብ ይችል ነበር ነገር ግን የነ ማድረግ ሳይችል ቀርቷል ጭራሽ እንደውም ወደ አራተኛ ደረጃ ወርዷል ተላንትና ካርሰናል ጋር ነጠብ የተገራ ሳውዛምተን ወደ ሶስተኛ ደረጃ ከፍ ብሏል ብሬንደን ሮጀርስ ኤቨርተንን በአሰልጣኝነ ታሪካቸው ማሸነፍ ይቻሉት ሁለት ጊዜ ብቻ ነው ከዚህ ቀደም የሊቨርፑል አሰልጣኝ ሳሉ አንድ ጊዜ ብቻ ነው ማሸነፍ ይቻሉት እንደዚሁ ወደ ሌስተር ሲቲ ከመጡ በኋላም አንድ ጊዜ ብቻ ነው ማሸነፍ ይቻሉት እስካሁን ድረስ ኤቨርተንን በገጠሙባቸው ጨዋታዎች በሙሉ ሁለት ጊዜ ብቻ ማሸነፋቸውን ተከትሎ ከጉዲሳን ፓርኮ ክለብ ጋር ያላቸው ሪከርድ ደካማ መሆኑን ትላንትና ምሽትም እንደዚሁ አሳይተዋል ሌሎች ጨዋታዎችን ስንመለከት ሊድስ ዩናይትድ ቅድም እንዳነሳ ነው ኒኳስል ዩናይትድን አምስት ለሁለት አሸንፏል ዌስትሃም ና ክሪስታል ፓላስ ያደረጉት ጨዋታ ደግሞ እንደዚሁ አንድ ለአንድ ተጠናቋል ዛሬም እንደዚሁ ቀጥሎ ይደረጋሉ ጨዋታዎች ማንቸስተር ዩናይትድ ከሼፊልድ ዩናይትድ ጋር ዛሬ የሚያደረገው ጨዋታ እንደዚሁ ይጠበቀው ዩቬንቱስ እና አታላንታ ያደረጉት ጨዋታ በፌዴሪኮ ኬዛ 29ኛ ደቂቃ ላይ ባስቆጠረው ጎል ዩቬንቱስ አንድ ለዜሮ እየመራ ቆይቶ ነበር ነገር ግን ሬሞ ፍሬውለር በ57ኛው ደቂቃ ለአሰልጣኝ ጂያምፔሮ ጋስፔሪኒ ቡድን አታላንታ ጎል አስቆጥሯል ክርስቲያኖ ሮናልዶ በዚህ ጨዋታ ላይ ፍጹም ቅጣት ምትስቷል ምናልባት ይህንን ፍጹም ቅጣት ምት ቢያስቆጥር ኖሮ ዩቬንቱስ የሚያሸንፍበትን ና ከኤስሚለን ጋር ያለውን ሆነ የነጥብ ልዩነትም ወደ ሁለት ዝቅ የሚያርግበት አጋጣሚ መፍጠር ይችል ነበር ከዛ ውጭ ደግሞ በግሉም ደግሞ የካፖካኔኔሪውን የጣሊያን ሲሪያ ኮከብ ጎል አስቆጣሪነት ፉክክሩ ነ በአስራ አንድ ጎል የመምራት እድልም ይኖረው ነበር ያንን ፍጹም ቅጣት ያስቆጠር ኖረ አስር ጎሎች ይዞ ከዝላታን ኢብራሂሞቪች ና ሮሜሉ ዱካኩ ጋር በጋራ ይህንን የጣሊያን ሴራ የኮከብ ጎል አስቆጣሪነት ፉክክርን እየመራ ነው የሚገኘው ኢቨንቱስ ደረጃውን ወደ ሶስተኛ ቢያሳድግም ከሚላን ጋር ያለውን ልዩነት እንደዚሁ በይበልጥ የሚያጠብበትን እድል አባክኖ